ጤና ይስጥልን። እኔ አባዱ ይባላለሁ። የማንዴላ የርቀት ትምህርት አካዳሚ ሰራተኛ ነኝ። ማንዴላ የርቀት ትምህርት አካዳሚ ትምህርታቸውን በቀንና በማታ መማር ላልቻሉ ዜጎች በርቀት የትምህርት መርሃ ግብር ከአምስተኛ እስከ አስረኛ ክፍል እያስተማረ የሚገኝ ተቋም ነው። ይህም ከአምስተኛ እስከ አስረኛ ክፍል የርቀት ትምህርት ተቋም ከሚሰጣቸው መጽሐፍቶችና ከሚሰጣቸው የመደበኛ ትምህርቶች በተጨማሪ ከኤኬቲዩብ ጋር በመተባበር በጣም ቆንጆ በሆነ አስተማሪዎች የተዘጋጀ ቪዲዮ በመልቀቅ ተማሪዎች ከሚወስዱት መጽሐፍ በተጨማሪ በጣም ጠቃሚ የሆነ ቪዲዮዎችን እያዘጋጀ እያስተማረ የሚገኝ ተቋም ነው። በዚህ መሰረትም እኛ ጋር አምና ትምህርታችሁን ውጭ ሀገር ሆናችሁ ስትማሩ እና ስትከታተሉ የነበራችሁ ልጆች አላችሁ። እናንተም በተከታተላችሁት መሰረት በምትልኳቸው እና በምትፈትኗቸው ፈተናዎች ውጤታችሁን ተሰርተው ኦልሬዲ የትምህርት ማስረጃ ስለተዘጋጀላችሁ መጣችሁ በወኪሎቻችሁ አማካኝነት መውሰድ እንደምትችሉ እየገለጽን፣ ለሚቀጥለው አመትም እኛ ጋር መመዝገብ የምትፈልጉ ተማሪዎች ካላችሁ ከዚህ ቪዲዮ በተጨማሪ በሚለቀቁ መረጃዎች መጥታችሁ ተከታትላችሁ መመዝገብ እንደምትችሉ እና በወኪሎቻችሁ አማካኝነት እኛ ጋር ያለውን ማስረጃችሁን አቅርባችሁ እኛ ጋር ያለውን መጽሐፍ ወስዳችሁ በተጨማሪም በኤኬቲዩብ በኩል የሚዘጋጀውን ቪዲዮ ተከታትላችሁ ትምህርታችሁን መከታተል እንደምትችሉ ገልጻለሁ። አመሰግናለሁ።